ደህና ዋላችሁ? እንደምን ዋላችሁ? ደህና ሰነበታችሁ? ደህና ናችሁ? ያር መስኪን እንደው ደህና ናችሁ? መቼም እንደዚህ አይነት አለባበስ ለብሶ እንደዚህ አይነት ቃል መጠቀም ራሱ ህግ ወጥ ቢሆንም ግን እኛ ዘንድ ስላለ እንዴት ናችሁ? የአብርሽ ቤተሰቦች ሰላም ናችሁ? የኔ ቤተሰቦች የኔም ታውኛላችሁ፣ ደህና ናችሁ? እግዚአብሔር ይመስገን። ክብር ለድንግል ልጅ፣ ክብር ይስፋ ለድንግል ማርያም ልጅ ለመድኃኒዓለም ሳንከፍለው ለዚች ዕለት ለዚች ደቂቃ ለዚች ሰዓት ያቆየን ክብር ምስጋና ያደረሰው ዛሬ በአብርሽ ቤት ተገኝቻለሁ ማለት ነው። እንግዲህ የወዲህ ውላችን እናወጋለን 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 ላንካርጉ እናወጋለን። እሺ ሰላም፣ እንዴት ናችሁ ውድ አብሪኮ ቤተሰቦች? እንግዲህ ዛሬ እሙዬን በእኔ ቤት ጋብዣታለሁ። እሙዬ ስለመጣሽ ስላከበርሽኝ፣ እውነት እውነት በጣም ነው የማመሰግነው። ያው እሙዬ እንደኛ ዝቅ ያሉትን ታናናሽ ዩቲዩበሮችን በማበረታታት ትታወቃለች። እውነት ለመናገር በጣም የብዙ ልጆችን ሼር ታረጋለች ምናምን፣ በቃ ያው ገብቶ ማየት ይቻላል። መቼም ሼር በምታረገውም በተለያየ መንገድ ነው ሰዎች የምታግዝ፣ እኛን ደግሞ ከጎናችን ሁና እያበረታታችን ነው። እጅግ በጣም አመሰግናለሁ። በተለይ እኔ ደግሞ ዛሬ እሷ በእኔ ቤት ልትገኝበት የቻለችበት ምክንያት ያው እኔ ሰሞኑን ዩቲዩብ እንትን ብሏል ማለት አንደኛ እይታውን ቀዝቅዟል፣ ሁለተኛ አይደንቲቲም አልቀበለኝ ብሎ ሞኔታይዙን አንስቶታል እና ትንሽ ተስፋ የመቁረጥ አይ ትንሽ አይደለም በጣም ተስፋ ቆርጠ ማርያምን ትንሽ ይኸው እንዳትጨናነቁ ነው። እኔ ደግሞ ይኸው ግልጥ ነኝ፣ ሁሉም ነገር ፍርጥ ነው። እናቴ እንደምቦይ ነው የማፈርጠው፣ መደበቅ አልችልም። እና ምንድን ነው ስንት ደጋግ ወገኖቻችን እያሉ ተስፋ መቁረጥ አያስፈልግም። የሰው ልጅ መቼም ሳይለፋ ስኬት ሊደርስ አይችልም። እና ምንድን ነው አብርሽ ለምንድን ነው ተስፋ የምንቆርጠው? እኔም ጋር እየሰራ ነው እያያችሁት ነው፣ እንሰራለን አብረን። ምክንያቱም በቃ በህብረት ነው ማደግ ካለብንም። እና ለምንድን ነው ተስፋ የምንቆርጠው? አሁን የሁሉም ነው ነው የምለው። እና በጣም ተሰምቶታል ማርያምን። እና በዚህ አጋጣሚ የእኔ ቤተሰቦችም የኔ አክባሪዎቼ ወዳጆቼ እኔን የምትከታተሉኝ ይኸው አይጎዳም፣ ላይክ ማድረግ ሼር ማድረግ እንደገና ደግሞ ሰብስክራይብ ብታደርጉትም አይጎዳም። ምክንያቱም ከኛ ከኪሳችን ወይም የሚጎዳን ነገር ስለሌለ እና በተለይ ቪዲዮ ከለቀቀ በኋላ እኛ ያለን እንድትሉ ትፈልጋለሁ። አንድ ሰው ተስፋ ቆረጠ ማለት እኮ ማርያም በጣም ከባድ ነው። ግን ተስፋ መቁረጥ የለብም። እንኳን አንተ አንድ ፍሬ ወጣት ማለት ነው እኔ 100 ዓመት ራሱ ቢሞላኝ አርጅቼ እንዲምርኩስ ቢይዝ ማለት ነው። አንቺማ ጎበዝ አንተ በጣም እንዲህ ኧረ በእናትህ እንዲህ ምን ለማለት ፈልግ ነው። በጣም ተሰጧሉ፣ የሚገርም ተሰጡ። ግን አንዳንዴ ማለት ከባድ ነው። በጣም ብዙ ስራዎችን የመስራት አላማ አለው እና ያው ሚዲያውን ውሸቱ ከእውነቱ በአብዛኛው ውሸቱ ይበልጣል እና እንደምታዩት ነው። በቃ ወደ ውሸት ማለት ዓለምም ውሸት ስለሆነች ነው መሰለኝ ትንሽ በቃ እውነት የሚሰራ ሰው ያን ያህል አይደለም። ግን እውነትን የያዘ ሰው ደግሞ ወድቆ አይወድቅም፣ ሁልጊዜም አሸናፊ ነው። እውነትን የያዘ ሰው ሁልጊዜ ማርያምን ለዕለቱ ሊዘገይ ይችላል እንኳን ብዙ ተሰጥኦ ያለው ሰው እና መርጣችሁ ማየት የእናንተ የሆነ ነገር መምረጥ ውሸታውን ካልታየ አይሰሩም እኮ። አሁን ምን ተለመደ መሰላችሁ? እኔ ከዚህ በፊትም በራሴ ቻናል ተናግሬያለሁ። ውሸት ሰው ይሰራና ማለት ነው መነጋገሪያ መሆን ሲፈልግ ውሸት ነው የሚሰራ። እየተሰደብም አሁን ሰው ስድብን ምንም እንደምንም አይቆጥርም። ማርያምን እኔ ስድብ በጣም የሚቀፈኝ አልወድም። እኔም ተሳዳቢ ስላልሆንኩ ብዙ ጊዜ እናገራለሁ። እና ደህና ደህና ስራ የሚሰሩትን ማበረታታት፣ ዝቅ ዝቅ ያሉ ዩቱበሮችን እንደዚህ በአቅማችን እስበሳችን አብረን መደጋገፍ። የእኔ ማደግ እኮ የሀገር ማደግ ማለት ነው። እኔ ካደግኩኝ በእኔ ውስጥ 1 3 4 የሚሰሩኝ አብረን ካሉ የእነሱ ደግሞ ነገ ሌላ እንደዛ ነው ሀገር የምታድግ እና አንድ ወጣት ተስፋ ከቆረጠ ወደ ክፉ ነገር ማሰብ ይመጣል። ብዙ አይነት ነገር አለ ተስፋ ከመቁረጥ የተነሳ እና ውድ ቤተሰቦች እንግዲህ እኔ ወግ አላውቅም ዘበራረኩት መሰለኝ እንድታበረታቱት ማርያም በጣም ተሰምቶታል። ማርያምን አዘኝተን እንምላችሁ ተሰምቶታል። ለምን እንዴ ስንት ወገን እያለን አሁን የኔ ቤተሰቦች ማርያምን ያበረታቷል። ለምን እንዴ ሰው በሬ ወለድ እያለ እንኳን እየሰራ ያገኘ ነው እንኳን እውነቱን ስንት እንዴ ስንት ተሰጧል። ለአንተ ለምንድ እናቴ ትሙት እናቴ ትሙት አረ ልክ ነህ። እግዚአብሔር ይስጥልኝ በጣም አከብርሻለሁ ሙዬ። ያው በነገራችን ላይ እሷ ነች ዛሬ የጠራችኝ ማለት ነው። ቪዲዮ ያው ሰሞኑን እንዳያችሁት እየለቀቅኩ አይደለም እና ደውላ ጠየቀችኝ፣ ምንድን ነው ችግሩ ምናምን ስትለኝ፣ በቃ አይ አስጠላኝ እይታም የለውም በቃ ዝም ብዬ ሌላ ስራ ሁላ ፈልጌ ብሰራ ነው የሚሻለኝ ምናምን ስላት፣ እና ችግር የለውም ያው እሷም እያበረታታች ነው። በእርግጥ ግን ከምንሰራው አንጻር አሁን እኔ የሌሎች ቻናሎችንም ሙዬ አሁን በስደት ላይ ያሉ ልጆች ቻናሎችን
አስተካክልላችኋለሁ ማለት እሱን ስታስተካክል ለምን መሰለሽ ለህሊናሽ ምርካታ አንደኝ ማርያምን እንደዚህና እንደዛ ግን አንቺ የምትሰሪው ደግሞ ዝግጅት ትንሽ ተስፋ ይቆርጣል። ስለጠራሽኝ ስለአበረታታሽኝ እጅግ በጣም ነው ማመሰግነው። ያው እኔም ብቻም ባይሆን ብዙ ልጆችን ታበረታቻለሽ። ብዙ አጋጣሚ ምየን ማመስገን ፈልጋለሁ። እንግዲህ ለወደፊቱ ደግሞ አሪፍ አሪፍ ስራዎችን እንሰራለን። ያው በሷም እየሰራን ያለ ነው። እንግዲህ ክብር ይሁን ሌላ ነው። አረ ምንም እንደ ማርያም አረ ወንድም ማለት አይተበም ያመን በጣም ነው ማለት እና በቃ እንግዲህ እኔም እንደዛ ነው የምለው። በጣም ነው የሚያሳዝነው ማርያም። በተለይ በአካል ደግሞ የምታውቁት ሰው አጠገቡ ያንን ስሜቱ ስታው ይረብሻል። እና እንደ አብርሽ ነው በቃ ቪዲዮ እንሰራለን። አሁን ሼር ያደርጉላል፣ ሰብስክራይብ የሚያደርጉላል። ተስፋ አትቁረጥም። ለምን ብዙ የመስራት ችሎታ አለው፣ ብዙ አላማም አለው። አሪፍ አሪፍ ነገሮችንም ለመስራት ተዘጋጅቷል። ግን ያው ህይወት ትፈትናለች። በነገራችን ላይ አልጋ በአልጋ አይደለም ህይወት ትፈትናለች። ግን መረዳዳት ነው እሱ በሱ መረዳዳት፣ መተሳሰብ። አንቺ ትብሽ ነኝ ስንበባል አንደኛ እግዚአብሔርን እናስደስተዋለን። የሰውን ደስታ እንደማየት ምንም የሚያስደስት ነገር የለም። እኔ ደጋግሜ ነው የምለው፣ እውነትም ስለሆነ ነው። ያለቀሰ ሰው ሲስቅ፣ የራባው ሰው ሲጠግብ፣ እንደሱ የሚያስደስት ነገር ምን አለ? ወላዲትን እኔ ከልቤ ነው በቃ። የሆነ እርቦት ያሰው ብልት ታርጉሉ ወን ጥቅት ታርጉ ጥግብ ሲል እንዴት እንደምደሰት መብራንን። እንደገና ደግሞ ያለቀሰ ሰው ምንደዘው። ስለዚህ አብረን እንሰራለን። እኔም ጋር እየሰራ ነው እንዴ ላንከርጎ ላንከርጎ አይኔ በነገርሽ ላንከር አው ላንከርጎ ተስፋ በነገርሽ ላይ እኔ በተፈጥሮዬ ቶሎ ተስፋ መቆርጥ አይነት ሰው አይደለሁም። ምንም የለበት ወ ግን እኔ በነገርሽ ላይ ያው አሁን ስራ የሚለኝ ስራ ደግሞ በፊትም ስሰራ ነበረ። ያው በሰው ምክንያት ነው የተባረርኩት ማለት ብዙ ነው እንትኑና በሰው ስትይ ብዙ ነገር ታረጋለሽ እና ቶሎ ተስፋ መቆርጥ አይነት ሰው አይደለሁም። በእርግጥ ግን ተስፋ መስቆርጥ እኮ አንተ አጋንንት እኮ ነው ማርያም። የሰይጣን ነው ተስፋ መቁረጥ። ለምን ብለህ እንዴ? አረ ክብር ለድ እንግዲህ አንተ በሰላም ወጥቶ መግባት፣ በሰላም ተኝቶ መነሳት፣ እግዚአብሔር የተመሰገነ ነው። ሁሉ አሁን እንግዲህ ቁጭ ብለን የምናወራው ራሱ ሀገር ሰላም ስትሆን፣ ሀገራችንን ሰላም ካደረገን ብዙ መስራት እንችላለን። እንሰራለን፣ አብረን እንረዳዳለን። እና እኔም ጋር እየሰራ ነው፣ አብረን እንረዳዳለን። እኔም በተቻለኝ አቅም የሰው ልጅ በአቅሙ ነው አይዞ። በነገራችን አይዞ ማለት ትልቅ ተስፋ ነው። ትልቅ ይህን ተራራ አይዞ ካለ ያ ሰው ይህን ተራራ እንኳን ትወጣዋለህ። የዛንን ድምፁ ነው የምትሰማው። በቃ አይዞ፣ በርቺ፣ በርታ። ለእኔ በጣም ትልቅ ዋጋ አለው ይህ ቃል። ሰው ቀለል አድርጎ ሊያየት ይችላል እንጂ እንዲህ አይዞሽ፣ አንቺ ጀግና ነሽ፣ አንቺ ኩ አሁን ኮሜንት ላይ ማለት ማርያምን፣ እኔ ብዙ ጊዜ ብዬም ስለማቀም እያለቀስኩ ነው ማለት የሚጽፍልኝ ኮሜንት በአብዛኛው የኔ ጀግና፣ የኔ ብርቱ ሴት ምናምን ያበረታታል። ወላዲትን አረበስማ የሰው እውነት የሰው አይዞ ሲልሽ እኮ ብርታት ነው። እና እኔም ደግሞ አሁን ስላበረታታሽኝ አሁን ደስ ብሎኛል። ለምሳሌ አረ ደስ ይበል እንዴ! እንዴ ደስ ይበል! እና ሰይጣን ቅጥል ይበል። አይዞ ስትይኝ ይቅር ለቀቀኝ። እኔ አይዞ በሰው ልጅ ደስታ የማይደሰት አጋንንት ነው፣ ሰይጣን ነው። በሰው ልጅ ደስታ አይደሰትም። ሰዎች እንዲጣሉ የሚያደርግ ብሔር ብሔረሰብ እያለ እንደዚህ የሚያብላለ እኮ አጋንንት ነው። ስለዚህ ሰው መሆኑ ይሻላል። እና እግዚአብሔር የተመሰገነ እግዚአብሔር ሲመሰገን ዳቢሎስ ር ድብን ይላል። እና ተስፋ ደግሞ አውቆ ማለት ነው ተስፋ የሚያስቆርጥ ዳቢሎስ ነው። ስለዚህ ለዳቢሎስ ነው እጅ የምሰጥ እንዴ እንዴ። በጣም ነው የማመሰግነው ውድ ቤተሰቦቼ። እንግዲህ በጣም ነው የማመሰግነው በእናንተ አንተ ስም እጅግ በጣም አመሰግናለሁ ሙዬ፣ ስለነበረን ቆይታ ስለአበረታታችን በጣም ነው የማመሰግነው። ባላችሁበት ሰላማችሁ ይብዛ። እንግዲህ በደንብ እንሰራለን፣ ለወደፊቱም በአዳዲስ ስራዎች እንመጣለን። ያው ብዙ ነገሮች አሉ፣ እንሰራለን እንግዲህ ከእግዚአብሔር ፍቃድ ጋር። ባላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ አድርጉኝ። አዎ ላንክ አድርጉ። አለች አንተ ሰማይ እኔ ቃልነት የግልናት ላንክ የግል የኔ አድርጉ። የኔ ብቻ የሚባል ነገር የለም። የሁሉ ብሎ ስቀል። ሰላም ሁኑ። ቻው ቻው ቻው። ዚያር ይስጥልን፣ ዚያር ይስጥልን። ሰብስክራይብ አድርጉ፣ ዚያር ይስጥልን። አርጉሽ ደረሱሽ፣ ዚያር ይስጥልን።